ሰላም ጤና ይስጥልኝ ተመልካቾቻችን ይህ ባለም ሰገድ ህትመትና ማስታወቂያ ሐላፊነት የተወሰነ የግል ማህበር ካርት ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርት ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥነውን ከኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ፕሬዝዳንት መቶ አለቃ ፍቃደ ማሞ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመለሰመጣለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እየጋበዝኩኝ ከዝግጅቱ ጋር ዘራ ያያሱ በጋሻየልና እኔ ማለም ሰገድ ሲፉነን እስከ ፕሮግራማችን ድረስ መልካም ቆይታ። እንኳን ደህና መጣችሁ። እንኳን ደህና ቆየ። ያው ዛሬ ብቻ ማለባበሳችን ለየት ብሏል። ያው ግልጽ ነው ምን እንደሆነ ያዱ አይደለም? ያዱ አይደለም ባልን አስመስክሮ አራ ያው እንግዲህ ኢትዮጵያችን በዛሬ በጥንካሬ እንድትቆም መስዋዕትነት የከፈሉ ጀግናዎች ለማሰብ ኢትዮጵያዊነትን የሚያንጸባርቅ ትጥቅ ለብሰን የመጣ ነውና በትክክል አድዋን ትንፊታችን ላይ ይነበባል። አድዋ ሲነሳ ደግሞ የኔም ልደት ነው። ቁጥሩን ተራተው እንጂ ቁጥር አጠራ አይባልም። ለምን ደም እንዳይቃጠል ምናምን ተብሏል። በምን አከብሯለሁ? እዛ እንት ነው ያለው ነበር ካደለ ጦርነቱ ላይ ነበር ካደለ ማለት ነበርች ማለት ነው። ናጋጣሚም ልደቴ ነው ማለት ነው። አዎ ያድዋ አይደል? ብዙ ትርጉም አለው አይደል? በጣም ብዙ የፖለቲካ ምሁራን ወይም ደግሞ የታሪክ ምሁራን ብዙ ነገሮችን ተናግረዋል። ስለዚህ አሁን ስለዛ ነገር ደጋግሞ ማውራት ለቀባሪ ማርዳት ቢሆንም ግን ደግሞ ዛሬ ሶስታችንም እዚህ ቁጭ ብለን ስለ ኢትዮጵያ ስፖርት የማውራታችን ሚስጥርም ስለሆኑ በዚህ አጋጣሚ እኛም በፕሮግራማችን ስም ልናመሰግናቸውም ልናስባቸውም እንወዳለን። ስለዚህ መታሰቢያነቱም እንግዲህ ለነሱ እንዲሆን ነው በዚህ አጋጣሚ አይደለ? ዛሬ ፕሮግራማችን መታሰቢያነቱ አንዱ አድል ጀግኖቻችን ይሁን እናመሰግናለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። አንድ የመወያያ ርሳለን። ከዛ ፊት ግን አጥር ያለ መረጃ እኔ ጋር አለ። ያው ከዚህ ከአድዋ አድል ጋር ይያያዛል። የኢትዮጵያ አትሌቲክስ ፌዴሬሽን ከኢትዮጵያ ኦሎምፒክ ኮሚቴ ጋር በመተባበር የ125ኛ የአድዋ አድልን ክብረ በዓል በማሰብ በየፊታችን እሁድ ከአንድ ሰዓት ጀምሮ የሚደረግ የጎዳና ላይ የአምስት ኪሎ ሜትር የውድድር ይካሄዳል። በዚህ ላይ ከአዲስ አበባ አትሌቶች ዛሬ ማለት ነው ከአዲስ አበባ ክለቦች አትሌቶች ወደ 150 የሚጠጉ ከስፖርት ኮሚሽን 100 የኢትዮጵያ አትሌቲክስ ፌዴሬሽን ሰራተኞች ደግሞ በአጠቃላይ የሚሳተፉበት ትልቅ ውድድር በመገናኛ ዲያስፖራ አደባባይ በሚባለው አካባቢ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ከኢትዮጵያ ኦሎምፒክ ኮሚቴ ጋር በመተባበር በመቀናጀት የሚያዘጋጁት ውድድር አለ። ያው እንደሚታወቀው ባለፈው ማንሰናል የኢትዮጵያ አትሌቲክስ ፌዴሬሽን እንደዚህ አይነት ነገሮችንም ታሳቢ ያደረጉት ይሄ በጣም ትልቅ ነው። ቅድም ማንሰናል አድዋ ማለት ለኛነታችን ዛሬ በኩራት እንድናወራ መስዋዕት የሆኑ ጀግኖቻችንን የሚታሰቡበት ትልቅ ኢቨንት ነው። ከኢትዮጵያ ማልፎ በአፍሪካ ኩራት የሆነበት ነው አድዋና የኢትዮጵያ አትሌቲክስ ፌዴሬሽን ከኦሎምፒክ ኮሚቴ ጋር በመጣመር ይሄን ነገር ማዘጋጀት መቻላቸው በጣም ሊያስመሰግናቸው የሚገባ ጉዳይ ነው። ከዛው በተጓዳኝ ያው ከኢትዮጵያ አትሌቲክስ ፌዴሬሽን እንዳልነው ታዳጊዎችን በማፍራት ወደፊት ብቁ የሆኑ አትሌቶችን ለማግኘት የሚያስችሉ ተላልቅ ውድድሮች እንደመካሄድ ይታወቃልና ሁለተኛው ዙር የኢትዮጵያ ታዳጊዎች አትሌቲክስ ውድድርም እሁድ ከማክሰኞ እስከ እሁድ ለስድስት ቀናት የሚቆይ የታዳጊዎች ውድድርም አዘጋጅቷል። በአሰላ አረንጓዴ ስቴዲየም የሚካሄድ ይሆናል። በዛም ውድድር ላይ አትሌቶቹ የሚሳተፉት አትሌቶች ከ15 ዓመት እስከ 17 ዓመት የሆኑ ብቻ አትሌቶች ናቸው የሚሳተፉበት እና ከዛ ውድድር ላይ ብቃት ያላቸው አትሌቶችን ለማግኘት ጥረት የሚደረግበት በመሆኑ የኢትዮጵያ አትሌቲክስ ፌዴሬሽን ሁለተኛውን ዙር የታዳጊዎች ውድድር ማዘጋጀቱ በዚህ መልኩ የሚታይ ይሆናል እና ደጋግመን እንደምናነሳው እንደዚህ ነገሮችን በእግር ኳሱም ላይ ይወራል እንጂ አይደረግም እና ግራስ ሩት ላይ መስራት ያለው ጠቀሜታ ከፍተኛ መሆኑ ይነገራል። ነገር ግን ክለቦቻችንም ሆነ ብሔራዊ ፌዴሬሽኑ ላይ ወደ መሬት የሚወርድ ነገር አናይም እና በዚህ ረገድ አትሌቲክስ ፌዴሬሽን ባለፈው እንደዚህ የመጀመሪያውን ዙር አካሂዷል። ከዛም ላይ ብቃት አትሌቶችን ያላቸውን ታዳጊዎችን ማግኘት ይችላል። አሁን ደግሞ ሁለተኛው ዙር ተዘጋጅቷልና በዚህ በኩል እንደዚህ ታዳጊዎች ላይ ትኩረት ያደረገ ውድድር መካሄድ መቻሉ ለኢትዮጵያ ስፖርት ያለው ፋይዳ ከፍተኛ ከመሆኑ አንጻር ኢትዮጵያ አትሌቲክስ ፌዴሬሽን በጀመረው አቅጣጫ ላይ እንዲቀጥል ልንደግፈው ይገባል ለማለት ያክል ነው። ወደ ቀጣዩ መረጃችን ቀጣዩ መረጃችን ትላንትና የወጣው ሊግ የስፖርት ጋዜጣ ሁለት የፕሪሚየር ሊጉን ኮከቦች እንግዳ አድርጎ ጋብዟል። የቅዱስ ጊዮርጊሱን የመሃል ተጫዋች አቤል እንዳለና የኢትዮጵያ ቡናው ታፈሰ ሰለሞን አምስት ቁጥር ለባሹ እንግዳ በጣም የቡናው አምስት ቁጥር ለባሽ ታፈሰ ሰለሞን እዚህ ጋዜጣ ላይ ምን ይላል? ታፈሰ ለሻምፒዮንነት ለምናደርገው ፉክክር ከፋሲል ከነማ ይልቅ የሚያስፈራን ቅዱስ ጊዮርጊስን ነው አመጣጡ
የቅዱስ ጊዮርጊስ አመጣጥ ያስፈራናል። እንደገና ምን ይላል? ካሳ ያራጌ የተለየ አሰልጣኝ ነው ለኛ። ስካውን ከተጫወትኩባቸው ቡድን በቡና በጣም ጥሩ ጊዜን ያሳለፍኩ ገኛለሁ። እኔንም ይላል ካሳይ ከራሱ ተሞክሮ በመነሳት ብዙ ለውጦኛል፣ መክሮኛል፣ አነጾኛል ይላል። ገስታቸውን በሙት ትላንት ነው የወጣው ለጋዜጣ ነው። እንደገና ደግሞ የቅዱስ ጊዮርጊሱ የማል ተከላካይ የማል ተጫዋች አቤል እንዳለ ደግሞ እንደዚህ ይላል፣ ከፋሲል ይልቅ በተነሳሽነት እኛ ጥሩ ነን፣ የዛሬውን ጨዋታ እናሸንፋለን፣ ዛሬ የሚጫወቱትን ጨዋታ ሁለተኛው ዙር የመጀመሪያውን ጨዋታ እናሸንፋለን ይላል። ጎል ማስቆጠር የለመድኩት ነበር፣ ጎል ማስቆጠር መጀመሪያ የተለየ ስሜት ፈጥሮብኛል። በፊት ማቀበል እንጂ ማግባት ብርቄ ነበር። አሁንም የምንዘናጋው ነገር ማረም አለብን። አሁን አንድ አግብ አራት አግብተው አይደል ሶስት የገባባቸው፣ የምንዘናጋው ነገር ማረም አለብን ይላል። የውጭም ዘገባም አለው። ተመልካቾች እንግዲህ እንደ ትላንት የወጣው እንዲ ጋዜጣ እንዳያመልጣችሁ። እንደውም በዚህ እንትን ላይ በታፈሰ ሰለሞንም ዙሪያ በአቤልም ዙሪያ አንዳንድ ነገር ብንል ደስ ይለኛል። የሚገርም ነገር ቀደም ሲል ታፈሰ ካነሳው ነገር በጣም ምስማማበት ከሱ ወቅታዊ ብቃት ጋር የተያዘውን ጉዳይ ነው። እንግዲህ በያዝነው የውድድር ዓመት ኢትዮጵያ ቡና ይብዛ ሚነስም ጥሩ እየተጓዘ ያለ ቡድን ነው ብዬ አስባለሁ። ምናልባት አንዳንድ የምናያቸው መሰረታዊ ነጥቃቅን ችግሮች እንዳሉ ሆኖ ማለት ነው። ከዛ በተረፈ ግን ቡድኑ አሁን ለደረሰበት ደረጃ ትልቁን አስተዋጽኦ ያበረከቱት እንዳለ የቡድኑ አባላቶች ናቸው፣ ምንም ጥያቄ የለውም። ግን ደግሞ በቡድኑ ውስጥ ደግሞ በይበልጥ አውትሻይን የሚያደርጉ ወይም ደግሞ ተሽሎ የሚወጡ ተጫዋቾች እንዳሉም ደግሞ ይሄ መዘንጋት የለበትም። ለምሳሌ አቡበከር ናስርን ብንወስደው በያዝነው የውድድር አመት አይደለም ለኢትዮጵያ ቡና በፕሪሚየር ሊጉ በጣም አስደናቂ ተጫዋቹ መሆኑን እያሳየን ያለ ተጫዋች ነው። ምክንያቱም በሶስት ጨዋታዎች ላይ ሃትሪክ ሰርቷል። የከፍተኛ ግብ አግቢነቱን እየመራ ነው የሚገኘው እና ከዛም አንጻር ስትመለከተው ለቡድኑ ለኢትዮጵያ ቡና በዚህ ሰዓት በጣም ወሳኙና አስፈላጊው ተጫዋች ብዬ በተናጥል መወስደው አንድ አቡበከር ነው። ከአቡበከር ቀጥሎ ደግሞ ማን ነው ካልከኝ ታፈሰ ሰለሞን ነው፣ ምንም ጥያቄ የለው። ምክንያቱም ብዙዎቹ ኳሶች አንድም የሚነሱት ከታፈሰ ነው እና ታፈሰ ለጎል የሚሆኑ ኳሶችን ከማቀበል ባለፈም ጎሎችን በማስቆጠር ጭምር ትልቅ ተሳትፎ እያደረገ ነው እና እውነት ነው ታፈሰ በያዝነው የውድድር ዓመት ቡድን ውስጥ ትልቅ አስተዋጽኦ እያበረከተ ያለ ተጫዋች ነው። ግን አሁንም እዚህ ጋር በደንብ ማስመር የምፈልገው ነገር ምንድን ነው፣ እግር ኳስ ላይ ይብዛ ሚነስም የእያንዳንዱ ተጫዋች አስተዋጽኦ እንዳለበት ግን መዘንጋት የለበትም። ተከላካይ ክፍሉ የሚሰራው የራሱ ስራ አለው፣ አማካይ ክፍሉ፣ አጥቂ ክፍሉም እያንዳንዱ የራሱ የሆነ ድርሻ አለው እና ከዛ አንጻር ሁሉም የበኩላቸውን አስተዋጽኦ እንዳበረከቱ ሳይዘነጋ ግን እነዚህ ሁለት ተጫዋቾች ግን በኢትዮጵያ ቡና ቤት ውስጥ በይበልጥ ጎልተው በመውጣት በኩል ከማንም ቀዳሚ መሆናቸው ይሄ ምንም የሚያጠራጥር ነገር አይደለም። እንደዚህ ኢንፎርማል በሆነ መንገድ ወይም ደግሞ በተዘዋዋሪ መንገድ ምንሰማው ነገር አለ። ለምሳሌ እንደው አያርግበትና አቡበከር ቢጎዳ ቢቀጣ ኢትዮጵያ ቡና የጎል ምንጮቹ እነማን ናቸው የሚል ጥያቄ ይነሳል። ታፈሰ ቢቀጣ ምን አንድ ነገር ቢያጋጥመው የመሀሉን የሜዳ ክፍል ማን ነው ሊቆጣጠር የሚችል የሚል ጥያቄ ይነሳል እና ይህን ስትመለከት ምንድነው ሁለቱ ተጫዋቾች በዚህ ሰዓት ለቡድኑ በጣም ወሳኝ መሆናቸውን ነው የሚያሳየው። ስለዚህ ታፈሰ ጥሩ ጊዜ እያሳለፈ እንደሆነ ምንም ጥያቄ የለውም። በዚህ በኩል ነው የምስማማለሁ። ሌላው የአቤልን ጉዳይ ቀደም ሲል ያነሳው አቤል እንዳለ ትልቅ አቅም ያለው ተጫዋች እንደሆነ ማቀው እኔ ቅዱስ ጊዮርጊስ ከመምጣቱ በፊት ነው ደደቢ ሲጫወት ነው በይበልጥ ማቀው እና በተለይ ከኳስ ጋር በተያዘ ክህሎቱ በጣም አሪፍ ነው። ያው እግር ኳስ ግብን ይፈልጋል፣ ከኳስ ጋርም ከኳስ ውጭም ያለ እንቅስቃሴን ይፈልጋል። ያንን ማድረግ ስትችል በተናጥልም ጎበዝ ትሆናለህ፣ እንደ ቡድንም ደግሞ ጠንካራ ትሆናለህ እና አቤል ላይ ከዚህ በፊት መለከት የነበረው ነገር ምንድነው ከኳስ ጋር ያለው ነገር ብቻ ነበር ጥሩ የነበረው። አሁን ግን በተለይ አሁን ሰሞኑን በቅዱስ ጊዮርጊስ የመጫወት እድል ሲያገኝ እንደተመለከትኩት ከሆነ በተቻለው መጠን ወደ ኋላ መለስ ብሎ ሊሆን ይችላል ወይም ደግሞ ከፊት ለፊቱ ያለውን ተጫዋች በመከላከሉም ረገድ የሆነ አስተዋጽኦ ለማበርከት ፍላጎት የሚታይበት ተጫዋች ነው እና መሻሻሎች እየታዩበት ነው የሚገኘው። በተለይ ደግሞ ጎል ማስቆጠሩ ደግሞ በይበልጥ ይሄ በራስ መተማመኑ ስለሚጨምርለት ጥሩ ነገሮችን የመስራት እድል ይኖረዋል ብዬ አስባለሁ። ይሄ ሲነሳ ግን ያው ደካማ ጎኖች እንዳሉበት ደግሞ ራሱ አቤልም ሊያውቀው ይችላል ብዬ ስለማስብ እሱ ላይ ብዙውን ጊዜ ባነስ ደስ ይለኛል። ጥሩ። ያው ስለ አብዛኛው ነገሮች ስለገለጽክ ስለ ጋዜጦች ሲነሳ አንድ ነገር ለማንሳት ስለፈለግኩኝ ነውና፣ ያው እንደሚታወቀው በኢትዮጵያ ስፖርት ታሪክ በርካታ የስፖርት ጋዜጦች እንደነበሩ ሁላችንም እናውቃለን። ከ18 እና ከ19 በላይ ጋዜጦች ነው የነበሩት።
አሁን ባለው ሁኔታ ላይ እንግዲህ በኢትዮጵያ የስፖርት ገበያ ላይ በገበያው ላይ ድርሻው ላይ ያሉት ሁለት ጋዜጦች ናቸው። ሃትሪክ ስፖርት እና ሊግ ስፖርት ጋዜጣ ናቸው። እና እነዚህ ጋዜጦችም እዚህ ደረጃ ላይ ለመድረሳቸው ብዙ ዋጋ ተከፍሎባቸዋል። አንዳንድ ጊዜ ማለት ለመሰለ ጥሩ ነገርን ማድነቅ መቻል አለብህ። አሁን አንዱ የራስህ ጋዜጣ ስለሆነ አይደለምና አንዳንዶች ያው ሁላ ጋዜጣ ቆሞ እነዚህ ሁለቱ እንዴት ሊቀጥሉ ይችላሉ ብለው በላይ ነገር የሚያስቡት ነገር አለ። ከዛ ይልቅ ግን አፕሪሼት ነው ማድረግ ያለብህ። ይሄን ክል መስዋዕት እንደተከፍሉ እነዚህ ጋዜጦች ለምን ቆዩ? የስፖርቱን ምንድነው ብትል አሁን የህትመት ኢንዱስትሪው በጣም ተዳክሟል፣ ግልጽ ነው። እና እነዚህ ሁለት ጋዜጦች ሃትሪክ ምትል ሊግ ስፖርት ጋዜጣ የራሳቸው የሆኑ ትልልቅ ስፖንሰርሺፕ እንትሮች አብረው የሚሰሩ ናቸው። ነገር ግን አሁን ይሄን ለምሳሌ ያክል ወደ ኤሌክትሮኒክስ ሚዲያው ቢመጣ ከፍተኛ ገቢ የምታገኝበት ነው። ነገር ግን እነዚህ ግን ጋዜጦች ያንን ብር ወደ ህትመት ኢንዱስትሪው ነው የሚወስዱት። ወደ ኪስ የሚገባ ነገር የለምና የደከምክበት የለፋበት። አሁን ለምሳሌ ያክል ሊግ ስፖርት ጋዜጣ 20ኛ ዓመት ሆኖ ከአምስት ወር በኋላ እንትን ትላለች። እንደ እግዚአብሔር ፍቃድ ከሆነ ልናከብረው እየተዘጋጀ ነው ያለው። 20 ዓመት ቀላል አይደለም። ሃትሪክ ስፖርት ጋዜጣ ከዛ በፊት ማኔጂንግ ዳይሬክተሩ እና ባለቤቱ ይሳቅ በላይ ከዛ በፊትም የራሱ የሆኑ ጋዜጦች ነበሩት። በአቴና ስፖርት ላይ ከኔ ጋር አብረን ሰርተናል። ከዛ በፊት ደግሞ አትላንታ ስፖርት ጋዜጣ ላይ እና አንዳንድ ጊዜ ምን አለ መሰለህ ክሬዲትን በአግባቡ ማስቀመጥ መቻል አለብህ። እኔ ደግሞ በዚህ በኩል ንፉግ አይደለሁኝም እና እውነት ነው የምነግርህ ለዚህ ለሊግ ስፖርት ጋዜጣ እዚህ ደረጃ ላይ መድረስ የሃትሪክ ስፖርት ጋዜጣ ባለቤት የይሳቅም አሻራ አለበት። ምክንያቱም ያ ሲጀመር እንደውም እንደማሳያነት 10ኛ ዓመት የልደት በዓላችንን ቸርችል ሆቴል ስናከብር በልዩ እንግዳነት የጋበዝኩት እሱን ነበር ካንተምና እውነት ነበርና በዚህ ጋዜጣ እዚህ መድረስ የእሱ አሻራ ቀላል አልነበረም። ዛሬ ሁለታችን በጥንካሬ ይህንን ይዘን ስንጓዝ ደስ ይላል። በቃ አንድ ላይ መሆንን ጠንካራ ነበር፣ ተለያይተን በጥንካሬ ነገር ማስቀጠሉ ጥሩ ስለሆነ የእሱንም ክሬዲት በዚህ አጋጣሚ ማስቀመጥ ስለምፈልግ ነው። ከጋዜጣውን በተጨማሪ ሃትሪክ መጽሔትም በጥንካሬ እየወጣ ያለ ስለሆነ እውነት ጓደኛዬ ስለሆነ ሳይሆን እውነት ክሬዲቱን ማስቀመጥ ስላለብኝ በዚህ በኩል የጋዜጦቹ ጥንካሬ በዚህ በኩል ሊለካ ይፈልጋል የሚል እምነት አለኝ። ከዛ በተረፈ የስፖርት ጋዜጦቹን እንደዚህ በሌላ ጎን ደግሞ መታገዝ ስላለባቸው በኦንላይንም እየተንቀሳቀስን ያለ ነው። ይህን ኦንላይን በከፍተኛ ደረጃ በማንቀሳቀስ ሙሴ ግርማ ይባላል። በጣም በትጋት የሚሰራ ልጅ ነው። ኃላፊነት ይሰማዋል። በጣም ነው የሚገርምህና ምንም ነገር ሳትለው ነው። ለምሳሌ ከአንዳንድ ነገሮችን በራሱ ጊዜ ነው በጣም በጥንካሬ የሚሰራው ሌት ተቀን ሳይልና ክሬዲቱን መቀመጥ መቻል አለበት። በጥንካሬ ይሰራል። በጣም ትጋቱን ደስ ይላል። አዳዲስ ነገሮችን ክሬት ለማድረግ የሚያደርገው ስለሚያደርግ ጋዜጦቹን በማገዝ ረገድ የሙሴም እንትኑ ከፍተኛ አስተዋጽኦ በመሆኑ በዚህ አጋጣሚ ለሙሴ ግርማዬም ያለኝን ክብርና አድናቆት ለመግለጽ ስለፈለኩ። አዎ አሌክስ፣ እዚህ ጋር አንድ ነገር ማንሳት አለብኝ። ታስታውሱ እንደሆነ በአንድ ወቅት የስፖርት ጋዜጦችን መክሰምን አስመልክቶ አንድ ፕሮግራም አዘጋጅቼ ነበር። ከዚህ በፊት አንድ ምሰራበት ሚዲያ ላይ የጋዜጦች ቁጥር በጣም ዋልታ ያለው የጋዜጦች ቁጥር በጣም እየቀነሰ ነው። የጋዜጦች ቁጥር ደግሞ እየቀነሰ መምጣት አንባቢው ላይ የሚፈጥረው የራሱ የሆነ አሉታዊ ተጽዕኖ ይኖራል እና ለምንድን ነው እንደዚህ ሊሆን የቻለው የሚል አንድ ርዕሰ ጉዳይ ከፍቼ ነበርና በአጋጣሚ አንተ አልተመቸህም ነበር፣ አልተገኘህም። ይሳቅ በላይ ደግሞ እና ሌሎችም እንደዚህ ጋዜጣ ላይ ይሰሩ የነበሩ እንደነ መላኩ እነሱ ተገኝተው ነበር እና እነሱ የራሳቸውን ግምት አስቀምጠዋል። እኔ ግን ሁል ጊዜ የምለው ምንድን ነው፣ ያው ቻሌንጅ ውስጥ መቆየታቸው ካልቀረ ጋዜጦቹ መኖራቸው በጣም አስፈላጊ ነው። ባይሆን ኮንቴንቱን ይዘቱን አስተካክሎ አሁንም ሰዎች ማንበብ የሚችሉበት እድል ቢኖር ጥሩ ነው ብዬ ሁሉ ሀሳብ አንስቼ ሰፊ ውይይት ማድረግ የሚታወስ ነው። ይህንን ርዕሰ ጉዳይ የመረጥኩበት የራሴ ምክንያት ነበር። ምክንያቱም እኔ የስፖርት ጋዜጠኛ ለመሆኔ ትልቁን አስተዋጽኦ ካበረከቱት ነገሮች መካከል አንዱ ጋዜጣ ነው። ምክንያቱም ከሰፈሬ ከፈረንሳይ ለጋ ሲሆን እየተነሳው 4 ኪሎ ጧጧት እየመጣ የነበረው ተማሪ እያለሁ ጋዜጣ ነው። እነዛ ጋዜጦች አንደኛ ስፖርትን በይበልጥ እንድወድ ምክንያት ሆነዋል። ሁለተኛ ነገር ደግሞ የማላቃቸውን ነገሮች እንዳውቁ ትልቅ እገዛ አድርገውልኛል። ይሄ የኔ ብቻ ስሜት አይደለም፣ የበርካታ የኢትዮጵያ የስፖርት ጋዜጠኞች ስሜት ነው ብዬ ነው የማስበው። አሁን ላይ ያለውን አላቅም፣ እኔ ባለሁበት ጊዜ ነው የምልህ። እና ጋዜጦች መኖራቸው በጣም አስፈላጊ ነው። የስፖርት ጋዜጦች መኖራቸው በጣም አስፈላጊ ነው። አንደኛ ለመሰር ዶክመንትም ሆነው መቀመጥ ይችላሉ አይደለም? ተጽፎ የተቀመጠ ነገር ዶክመንት አድርገህ ታስቀምጣለህ። ለምሳሌ በፊት ተሰማላችሁ አይደል? የስፖርት ጋዜጦችን አንብቦ ማጠራቀም እኮ ጀብድ ነበር የሆነ ሰዓት። የእንትን ጋዜጣ የዚህን ያለኝ የእንትን እንደዚህ ያለኝ እየተባለ የሚወራበት ጊዜ ነበረ። ኢማጂን እንግዲህ ዚስ ማች የዚህን ያህል በሰዎች አእምሮ ውስጥ የፈጠረው ነገር ነበር። እና ጋዜጦች እውነት ለመናገር ትልቅ አስተዋጽኦ ያው እኛ ሀገር እኔን ጨምሮ ሁላችንም ለሆነ ነገር
እንደዚህ ትኩረት ሰጥተን ክሬዲት የመስጠት ልምዱ ስለሌለ ነው እንጂ ጋዜጦች መኖራቸው በጣም አስፈልጊ ነው። እንደውም በቁጥር በዛ ብለው የተሻለ ይዘት ኖሯቸው ለህብረተሰብ አማራጭ ሆኖ መቅረብ የሚችሉበት ነገር ወደፊትም ቢኖር ጥሩ ነው። ግን ቅድም አለመሰገድ እንዳለው ለምን ብዬ ስጠየቅ የመጀመሪያ ቻሌንጁ የህትመት ዋጋ መናር ነው። የወረቀት ዋጋ ከጊዜ ወደ ጊዜ መጨመር ነው። እሱ እንዳለ ሆኖ ደግሞ አሁን ሶሻል ሚዲያዎች ላይ መረጃዎችን በቀላሉ የማግኘቱ ነገርም ስላለ ሰው ወደዛም ሺፍት ማድረጉም በራሱ ቻሌንጅ ነው። ግን በዚህ ቻሌንጅ ውስጥ ሆናችሁ ግን እነዚህ ሁለቱ ጋዜጦች እዚህ ድረስ መኖራቸው ግን ለኔ እውነት ለመናገር ይደንቀኛል። እና እኔ አዲክስ እንደውም በደንብ ብታስተካክሉትና ብታዳብሩት በጣም ደጋፊ ነኝ። በሌላ ያበረከቱ አስተዋጽኦ ስላለ እኔ ልትመሰገኑ ይገባል ነው የምለው። የሊግ ጋዜጣ ባለቤትና የአትሌት ጋዜጣ ባለቤቶች አለምሰገድ ሲፉና ኢሳቅ በላይ እውነት ልትመሰገኑ ይገባል። በአንድ ወቅት እኔ ሊብሮና ኢንተር አንዳንዴ በቃ ፍራንክ የሚጠርብህ ጊዜ እንኳን በ15 ቀን ሲሆኑ ደስ ይላል። በሳምንት ሁለቱም አብረው ይወጡ ነበረ። በ15 ቀን ሲሆን አንድ ቀን ኢንተር አንድ ቀን ሊብሮ ያልከታነባል። ኳስ እንድትወድም የበለጠ መነሳሳት እንዲፈጥርብህ ያደረጉት በወቅቱ የነበሩት ጋዜጦች የገነነ መኩሪያ ሊብሮና የሁሴን አብድርቀኒ ኢንተር ስፖርት እና ኢትዮ ስፖርት መንሱሬ ራሱ በቃ የሚያቀርብል እንትን መንሱሬ ማክሰኞ ቀን ነበር የሚወጣ። በጣም ደስ ይላሉ። እና እነዚህ ደግሞ አለምሰገድና ይሳቅ በላይ ያንን ሁሉ 20 ዓመት አስበው እናቴ ምን አይነት መስዋዕትነት ነው የከፈሉት? እና ለነዚህ ሰዎች ትልቅ ክብር ይገባቸዋል። ሁላችንም እንድናነብ ወደ አጉል ሱስ እንዳንሄድ በተጠናከረ መልኩ አሁን ትላንትና ቅዳሜ ቀን የወጣው የሊግ ጋዜጣ ሻይ እየጠጣ በጧት እንድታነብ ያደረጉ የሊግ ስፖርት እንትን ባለቤትና የአትሪክ ጆሊ ባርጋ እንዲገልጠ ይታይ። ኤኒዌይስ ግን መበርታት ነው የሚሻለው። ያው እንግዲህ በመጻፍ ባናግዝም በሐሳብ ግን አግዛለሁ። በመጻፍ አላግዝም ያልኩት ለምንድን ነው? አንድ ጊዜ ሞክሬው ቀደም እየነገርኩ ስለነበር ትንሽ ከባድ ስለሆነ ነው። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። አሁን አንድ ረሰ ጉዳይ አለ። ባለፈው አንተ ጀመርከውና ልትነካካው ስትል አስቆምኩና ይሄን መሰለ ይሹማ ይዛት ሄድን ብየነውና ዘመናዊ የክለብ አደረጃጀት ለምን ይፈራል? ባለፈው አንስተናል በርካታ ክለቦቻችን በዚህ ደረጃ ያለፉ አይደሉ። ሁሉንም መጨፍለቅ አያስፈልግም። በዛ ደረጃ ላይ እየተንቀሳቀሱ ያሉትና በተግባርም ያንን ነገር እያሳዩ ያሉ ክለቦች ስላሉ ማለት ነው። ነገር ግን አብዛኞቻችን ክለቦቻችን ስንመለከታቸው በብሔራዊ ሊግ ደረጃም ሆነ በከፍተኛ ደረጃ ልብልታስብ ምትል ፕሪሚየር ሊጉ ላይ ደረጃ ስናስብ ክለቦቻችን በዚህ ደረጃ ላይ የሚሄዱ አይደሉ። አብዛኞቹ ነገሮች በዘፈቀደ መሰራታቸው አሁን ላለው የተዘረከረከ ሂደት ትልቅ በር ከፈተ ይመስለኛል። በተጫዋች ቅጥር ብትል ባሰልጣኝ በተለያዩ ነገሮች በቢሮ አደረጃጀት ባለፈው ማንስተናል የደጋፊ ማህበርና የጽፈት ቤት ግንኙነቱ ምን ያክል ነው ምን ደረጃ ድረስ ነው የሚሉት ነገሮች መስመር እየሳቱና ወደ ላቅጣጫ እየሄዱ ያሉት ዘመናዊ አደረጃጀት ተግባር እየሆነ ባለመሆኑ ነው። በተለይ ደግሞ አሁን በአሁን ሰዓት እግር ኳስ ከማርኬቲንግ ጋር ቁልፍ የሆነ ሚና አለው። በዚህ ረገድ ላይ ክለቦቻችን አሁንም ይሄን ነገር ደረጃ ወደ ተግባር ካለወጡ በሁለት እግራቸው ሊቆም የሚችሉበት መንገድ አሁን በጣም ጠባብ ነው የሚሆነው። ሁሌም እንደግመዋለን፣ ሁሌም ገንዘብ ጠባቂ መሆን የለባቸው የምንለው ስለምንሰጋ ነው። ምክንያቱም እኔም አንተም በጋሻውም እዚህ ቁጭ ብለን እያወራን ያለ ነው ክለቦቻችን ተወዳድረው መሳተፍ በመቻላቸው ነው። እነሱ ባይኖሩ እኛ የምናወራውም ርዕሰ ጉዳይ አይኖረንም። ስለዚህም ሁሌም ይህን የምናነሳው የእነሱ ብር ማውጣት እናንት ማለት እንትን ብሎ ቆጭቶን ሳይሆን እነሱ ሁሌም በሁለት እግራቸው እንዲቆሙ ለማስቻል የሚያደርጉት እንቅስቃሴ እንዲደግፉ ነው። ስለ ማርኬቲንግ ስታነሳ በምሳሌ ደረጃ የምታነሳቸው ክለቦች አሉ። ያንን ነገር በተግባር ማየት ያስፈልጋል። የቅዱስ ጊዮርጊስ ስፖርት ክለብ ሁሌ የምናነሳው እንደምሳሌነት አንደኛ በመሰረታም አንጋፋ የሆነ ክለብ ነው። አንጋፋ ከመሆኑ በተጨማሪ ደግሞ እያሳያቸው ያሉ አዳዲስ ነገሮች የማርኬቲንግ ዲፓርትመንቱ የተለያዩ ነገሮችን ስትመለከት በዘመናዊ አደረጃጀት ላይ ለመጓዝ የሚያደርገውን እንቅስቃሴ ፈርቀዳጅ እንደሆነ ያሳያል። አካዳሚዎች አሉ፣ የራሳቸውን በተሰጣቸው ሜዳ ላይ ደግሞ የራሳቸው የተጫዋቾቻቸውን ካምፕ ለመገንባት የሚያደርጉት እንቅስቃሴና በአደረጃጀትም ደረጃ በቢሮ አደረጃጀት ስትመለከት በፊት የነበረውን ጽህፈት ቤታቸውን አሁን በዘመናዊ ሁኔታ ቀይረውት እጅግ በከፍተኛ የሆነ መዋለ ንዋይ ፈሶበት ቢሮ ተለውጧልና እዛ ቢሮ አገልግሎት ይሰጣል። በተጓዳይ ደግሞ እጅግ ዘመናዊ በአራት ኮከብ ደረጃ ልትለው የሚችል መስተንግዶ ነው መስጠት የሚችለው። በቅርቡ እንደሚመረቅም ነግረውናል። ተመርቆ አገልግሎት መስጠት ይችላል እና ሁለት ፋይዳ አለው። አያርል ለክለቡም ገንዘብ ያስገኛል። በዚህ በኩል ደግሞ የክለቡን አደረጃጀት በምን በኩል መሄድ አለበት የሚለው ነገር መንገድ የሚያሳይ ነው እና ክለቦቻችን በዚህ ደረጃ ላይ ለምን ፈርቀዳጅ የሆኑትን ተመክሮ ተንተርሰው ለምን ወደዚያ አይሄድም የሚሉትን ነገር እስቲ መለስ ብለን ብናየው ከማል ጀምር
ዛሪ ካምፕ አይ ምን እንደሆነ ታቀለ አሁን ክለቦቻችን አደረጃጀት ለ በደንብ ባለፈው በደንብ አውርተናል። አሁን ልብ ብለህ ሆነ የሆነ ነገር ፍለጋ ካልሆነ በስተቀር አሰልጣኞች አሁን ስታሰለጥን ስትመጣ አንተ ያመንክባቸው ልጆች ነው ማሰልጠን ያለብህ። ግን አንተም ማታምንባቸው ልጆች እነሱ መርጠው እኛ እንደዚህ እንደዚህ መርጠናል አንተ አንድ ሁለት ልጅ ጨምር አሰልጠን ይሏል። ይሄ ምንድነው ካደረጃጀት ይመጣ ልክ ያሉና ከሄደ ስለሆነ እኮ ነው አሰልጣኞችም ይሄንን መቀበል መቻል የለባቸው ኖ እኔም ማምንባቸው ልጆች እንትና እነዚህ ልጆች አላምኑ እኛንን ምናምንባቸው እነሱ ካመኑባቸው ማሰልጠን ያለባቸው እኮ እነሱ ናቸው። ካልተሳሳትኩ እኔ ካመንኩበት ማሰልጠን እውቀቱ ሳይኖረኝ እንዴት ነው ማሰለጠነው ልጆቹንስ እንዴት ነው ላመጣም ይችላል። እና ክለቦች ትኩረት ሰጥተው በዚህ ነገር ላይ አሁን ቀደም ዓለም ሰገድ እንዳለው ፈርቀዳጅ የሆነውን ቅዱስ ጊዮርጊስን መከተል መቻል አለባቸው። ነቀጠላለሁ አዎ የዚህ የክለቦች አደረጃጀት ጉዳይ በነገራችን ላይ በጣም ረጅም አመት ሆኖ ታራደ ሲነሳ አሌክስ በጣም ረጅም አመት በዚህ ጉዳይ የተለያየ የእግር ኳስ ባለሙያዎች ሚዲያው ራሱ እንዲሁም ደግሞ ሌሎች የእግር ኳሱ ባለድርሻ አካላትም ሲያነሱት የነበረ ረሰ ጉዳይ ነው። ምንም ጥያቄ የለውም ይሄ ከ10 አመት በፊትም ሲነሳ የነበረ ጉዳይ ነው። አሁን የሚገርመው ምንድነው የዛሬ 10 አመት ይነሳ የነበረው ጥያቄ ዛሬም ጥያቄ ሆኖ ለምን ቀጠለ ነው አይደለም? ለምንድነው መፍትሄ ያላገኘው ነው? ለምንድነው አደረጃጀት የሚባለው ነገር በክለቦች ዘንድ ቦታ ያልተሰጠው? የኢትዮጵያ እግር ኳስ ፌዴሬሽንስ ለእንደዚህ አይነት ጥያቄዎች እልባት መስጠት ያልቻለበት ምክንያትስ ምንድነው? ምክንያቱም ካፍና ፊፋ ያስቀመጧቸው ስታንዳርዶች አሉ አይደል? አንድን ክለብ የሚያሰኙ ብሎ ያስቀመጣቸው ክራይቴሪያዎች አሉ አይደል? በዛ ክራይቴሪያ መሰረት ክለቦች ራሳቸው እንዲያደራጁ ያላደረገበት ምክንያት ምንድነው የሚሉትን ነገሮች በደንብ ማየት ያስፈልጋል። ምናልባት አሁን በፌዴሬሽኑ በኩል ያለውን ነገር እናቆየውና በክለቦች በኩል ግን ትልቁ ችግር ነው ብዬ ማስበው አንደኛ እግር ኳሱን እንዲመሩ የሚመጡ ሰዎች አብዛኛዎቹ ወይ ፖለቲከኞች ናቸው ወይ ገንዘብ ያላቸው ሰዎች ናቸው ወይ ደግሞ ዝነኛ ሰዎች ናቸው። ይሄ ማለት ምንድነው? በዚህ መሃል ስለ እግር ኳስ የተሻለ ግንዛቤ የሌላቸው ሰዎች ማለት ነው። በቃ ቀደም እንዳልኩ ነው ወይ ሀብታም በመሆኑ ይመጣል ወይ ደግሞ ፖለቲከኛ በመሆኑ ይመጣል። ከዛ ምንድነው የሚያደርገው? እሱ በሚያስበውና እሱ በሚመቸው መንገድ ያን ነገር ይመራል። ለምንድነው ለምሳሌ አንድ ፖለቲከኛ እግር ኳስ ክለቡን እንዲመራ ሲፈልግ በስሩ ለምን ባለሙያዎችን አያስቀምጥም? የግዴታ እኮ አንተ መሪ ስትሆን ሁሉ ነገር አንተ መስራት አይጠበቅብህም። ምናልባት እንድትመራ ተቀምጠህ ከስር ያለውን ስራ ላታቀው ትችል ይሆናል። ግን ምንድነው ስራው መስራት የሚችሉ ባለሙያዎች መሰብሰብ በራሱ አንድ የጥሩ የሊደርሺፕ ኳሊቲ ማሳያ ነው። ያንን ነገር ማድረግ የማይችሉበት ነገር ምንድነው? አሁን እዚህ ጋም ስካውን ድረስ ያልተፈታ ጥያቄ አለ። እኔ ግን ስረዳ ምንድነው ነገ ከነገ ወዲያ እዛ ቦታ ላይ እንደማይቀመጥ ያውቃል። ምክንያቱም ያ ሰውዬ እዛ ቦታ ላይ የሚቀመጠው በፖለቲካ አፈጻጸም ነው። ለምሳሌ አንድ ከተማ አስተዳደር ወይም ደግሞ አንድ ከተማ ከንቲባ የአንድ ክለብ የበላይ ጠባቂ ከሆነ ወይም ደግሞ የአንድ ክለብ ፕሬዝዳንት ከሆነ በፖለቲካ ይገመገምና የፖለቲካ አፈጻጸም ውጤታማ ካልሆነ ምን ይሆናል? ከሃላፊነቱ ይነሳል። ሲነሳ ደግሞ ይሄ ኢንፎርማል በሆነ መንገድ የተደራጀው ክለብን መምራት አይችልም። ስለዚህ ደግሞ ሌላኛው ደግሞ ይመጣና ምን ያደርጋል? እንዴት ነው ምንድነው ያለው ነገር? ከፍተኛ ገንዘብ ያለው ከሆነ ገንዘብ ማግኘት የሚቻልበት ሚንስ ካለ በዚህም በዛም ብሎ የሚገባውን ወይም ደግሞ የድርሻውን ይዞ ላጥብሎ ይላል። በነገራችን ላይ አሌክስ ምን ያጋጥማል መሰለ እንደዚሁ በምን ሰማው ነገር ልክ አንድ የክለብ አመራር ወደ አንድ ክለብ ሲመጣ ወደዚህ በጣም ወደ ቆሸሸው ሲስተም ውስጥ ሊያስገቡ የሚችሉ ሰዎች ይጠብቁታል አሰፍስፈው። በቃ አንተ እና ህይወትህን በዚህ መንገድ መቀየር ትችላለህ፣ ስለዚህ አንተ በዚህ በኩል እርዳን ነው። በቃ ይሄ ነው ጨዋታው። ከዛ ምን ይደረጋል? አሰልጣኝ ይባረራል። አሰልጣኝ ከተባረረ በኋላ ሌላ አሰልጣኝ ከመምጣቱ በፊት እነዛ አመራሮች ተጫዋች ይመለምላሉ። ከዛ አሰልጣኙ ይጠሩታል ወይም ደግሞ አንድ አሰልጣኝ ያመጣሉ። ይሄው አሰልጣኝ ይባላል። አሰልጣኙም የሚያናደው ሁሉም አይደሉም፣ አብዛኛዎቹ ግን የሚያናደው ምንድነው የተሰጣቸውን ነገር ተቀብለው ያንን ቡድን ይመራሉ። መጨረሻ ላይ ምን ይሆናሉ? ውጤት ሲባረሩ አሰልጣኝ ራሳቸው ናቸው ተጫዋች ያመጡ ዲት አድርጌላስ ለምን አይተው ለሙያው የሚጨነቅ ሆነ ማለት ነው። ስለዚህ ችግሮቹ በጣም ሰፊና ብዙ ቢሆንም ለኔ ትልቁና ትልቁ ችግር ብዬ ማስበው እግር ኳሱን የሚመሩት ሰዎች
እግር ኳስን ስፖርቱን የሚያቁ ሰዎች ዓለም ሆናቸው ነው ፖለቲከኞች ወይም ደግሞ ገንዘቡ ብቻ ስላላቸው ወደ እግር ኳሱ የመጡ ሰዎች ስለሆኑ ነው ብዬ ነው ማስበው። ደግሞ በተጨባጭ የሚያየናቸው ነገሮች አሉና ያ ነው እንጂ ባለሙያዎች ቢሆኑ ኖሮ ማግር ኳስ ነው እንጂ ዘርሻውን ኩላልከው ነገር እኮ ጥሩ ማሳያቀዋል። አሁን ስመጥቀስ ማይስፈልግም እንጂ እኮ ባለፈው ማንስተናል ለምሳሌ ያክል አንዱ አሰልጣኝ ምንድን ነው ተደረገው በጣም ይሄ ክለብ ተጫዋቾችን አግብሶ በመግዛት የሚታወቅ ክለብ ነው መጥራስ ለማይስፈልግምና በጣም በዛ እንትን ውስጥ ያለ ነገርና ምንድነው የሆነው ውጤቱ እንደዛው የሆነ እየቀጠለ ሲሄድ ከዛ ምንድነው እንደ ሜካኒዝም ይቀርበው ምንድነው በዚህ አመት ተጫዋች አንገዛልህም በታዳጊዎች ተጫዋች ተባለ በታዳጊ ተጫዋች ያ አሰልጣኝ ደግሞ ምንድነው ያለው ተጫዋች ማትገዙልኝ ከሆነ ኃላፊነቱን ሼር እናደርጋላችሁ ኃላፊነቱን ሼር አናረግም አንተ ሼር አናረግም ግን ተጫዋች አንገዛልህም ለዛ ምን በድበው በጀት የለንም ምክንያቱም ከአመት አመት ብር ያወጣን እየገዛን ምንም ያመጣ ነው ነገር የለም ማል ሰፋሪ ነን በዛው ላይ እንዳልኩ ነው የሚጠቀሙ ሰዎች ስላሉ እኮ ነው በቃ በዚያ ቆማቾ ታዲያ ለምን አይጸኑ ከዛ ምንድነው የሆነው አሰልጣኙ ቡድኑ ሊወርድ በሚችል በደረጃ ላይ ሲንገታገት በፈቃዱ ለቀቀ ማለት ነው ለቀቀ እነሱም ለቀቁት ከዛ ሌላ አሰልጣኝ ነው የመጣው ሁለተኛው ሲዝን ላይ ማለት ነው ሁለተኛው ዙር ላይ ሁለተኛው ዙር ላይ ማለት ነው ከዛ ምንድነው የሆነው አቋም ከሆነ አቋም ነው አይደለም እንዴ በጀትም የለም ከተባለ ምንድነው መሆን የለበት መገዛትም የለበትም አቋማቸው ከሆነ እስከዛ በዛው መቀጠል የለበትም ደግሞ ከመወረድም አልተረፈም ያክለ ከዛ በኋላ ምንድነው የሆነው ሌላው አሰልጣኝ ሲመጣ ተጫዋች አሁንም ልክ ደማ በገሸው ነው አግበሰው አመጡለት ማለት ነው በግዢ ያኛውኮ ሄዷል አዎ ሄዷል ገባ ግን ከያክለብ እንደዛም ያነክል ገንዘብ አውጥቶም ተጫዋች ማግበሰው ከመወረድ አልተረፈም ስለዚህ የሚያሳየው ቀደም አንተ ያነሳው ነገር ነው በቃ ይተንጀብል የሆነ ነገር ይዘ መቅረብ አትችልም እንጂ በዚህ ማከለ ላይ ማጥቅሞች አንደር ዘ ቴብል እንዳሉ በቂ ማሳያ በቃ ከዛ በተረፈ እኔ አይ ዶንት ኖ የተወሰነት እንደው በፓሽን ክለቡን የሚመራ አንተ ብትለኝ በጣም ጥቂቶች ናቸው ነው ቢልንም ማሰብ ከዛ በተረፈ የሱ መውረድ የሱ ዝቅ ማለት ምንም አጀንዳቸው ያልሆኑ ሰዎች አሉ ማለት ነው ማሳያው ይሄን ልትቆርቆር ይገባል አለ እንደ ክለብ አንተ ለለበስከው ማለት መቆርቆር መቻል አለብን እንደ ኃላፊነት ስትቀመጥ ነገር ግን እንደዚህ ነገር ከሆነ አልኩ ከሄ ማሳያ ነው በአንድ ሲዝን ውስጥ ሁለት አይነት አመለካከት በቃ አቋም ከተያዘ አቋም በአጀንዳ ነው የተያዙት በቃ አንገዛም ተብሎ ያ አጀንዳ ከተያዘ በኋላ አንገዛም ከዛ በኋላ ለመግዛት ሐሳብ የመጣው ለምንድን ነው ቀድም እንዳልከው ነው ያንን የተሳሳተ መንገድ የሚያሳዩ ሰዎች ዳርና ዳር የተቀመጡ ወገኖች አሉ ለዛም ነው ትክክለኛ ያለው ነው የዘመናዊ የክለቦች አደረጃጀት ተግባራዊ እንዲሆን የማይፈልግበት ምልህ ፍሪስታይል ነው ፍሪስታይል ስለሚሆን እንደፈለክ ገንዘቡን ተወስዳለ ከተጫዋች ጋርም ከአሰልጣኝ ጋርም እንደፈለክም ተደራድረ የምትፈልገውን ጥቅም ልታገኝ የሚያስችል ማካሄድ ስለሆነ ነው አንድም ብዬ ማስበው ከምንም በላይ ግን እግር ኳሱን ለማወቅ በነገራችን ላይ አደረጃጀቱን በማስተካከልም እኮ መጠቀም እኮ ይቻላል አይበረታታም በዚህ መንገድ ይሄ ሙስናል ምናምን እንደው ምደግፈው ነገር አይደለም ግን እኮ አትሊስት ሙሉ ለሙሉ ገንዘቡን ገደል ከመከተው እግር ኳስንም ከመትጎዳው እኮ ክለቡን ጠቅመህ እኮ አንተ የምትጠቀምበት ነገር ምን ስኮ ይኖራል ያ ማለት ምን መሰለ ክለቡ በገንዘብ ሲያድግ አንተም እኮ ምታገኛቸው ኢንሴንቲቭዎች ጥቅማጥቅሞች እኮ ይኖራሉ ማብረታቻ ገንዘቦች እኮ ይኖራሉ ገብቷል አይደለ ያንን ግን ለማድረግ አያስቡትም ምክንያቱም ነገ ከነጎዲያ እንደሚነሱ ያውቁታል ስለዚህ ዛሬ ምንድነው ህይወታቸው የሚለውጠው ነገር ዛሬ ላይ ሰብስበው የሚሄድ ነገር ያለ የሚመስሉ ቅስቀሳዎች በብዛት በኢትዮጵያ እግር ኳስ ውስጥ በደንብ እየታዩ ነው የሚገኘው እኔ አሁንም ሁሉ ጊዜ የምምለው በቃ እግር ኳሱን መምራት ያለበት ባለሙያው ለምንድነው ከንቲባዎች በአሰልጣኝ ቅጥር ውስጥ እጃቸው የሚያስገቡት እከለ የሚባል አሰልጣኝ የሚጣሉት ለምንድን ምን አገባቸው ለምንድነው በቦርድ ውስጥ ያሉ ሰዎች እከለ የሚባልን አሰልጣኝ ማምጣ ብለው ለምንድነው የሚወስኑት ስራ አስኪያጅ ይቀጥራሉ አይደል ስራ አስኪያጁ ነው የመቅጠርም የማባረርም ኃላፊነት ያለበት ቦርዱ በርግጥ የሚወስናቸው ውሳኔዎች ሊኖሩ ይችላሉ ግን አብዛኛው ክለቡን የተመለከቱ ስራዎችም ግን መስራት ያለባቸው ስራ አስኪያጆች ናቸው ስራ አስኪያጆች ሊቀጥሩም ያባሩም ይችላሉ ስራ አስኪያጅ ራሱ ሲቀጥር ስለሚቀጠረው ሰው በቂ ሪፖርት ማግኘት ያለበት ከቴክኒክ ዳይሬክተሩ ነው ከዚህ በፊት ማንሰችዋለሁ ግን ቴክኒክ ዳይሬክተር ያለው ክለብ ስንት ነው ምክንያቱም አሰልጣኙን ኢቫሉዌት ማድረግ የሚችለው ቴክኒክ ዳይሬክተሩ ነው ቴክኒክ ዳይሬክተርስ አለን የሚሉ ክለቦች ሰምታለሁ መስማት ብቻ አይደለም ቴክኒክ ዳይሬክተር ተብሎ የተመጣው ሰው ትክክለኛ የተማረው ሙያውን ስራውን በደንብ የሚያውቅ ነው ወይ ነው ዘርሽ አንድ ነገር ልንገርህ እኮ አሁን የምታነሳቸው ነገሮች እኮ አሪፍ ነገሮች ናቸው ባለፈውም እኮ ብየዋለሁ ሊያመጡ እኮ ይችላሉ ያመጡም እኮ አሉ ቴክኒክ ዳይሬክተር አምጥተው ያስቀምጣሉ አንዳንዴ እኮ ስራ አስኪያጁ ምንም ሳይቆይ ሁሉ ነገር ጥናቆ ያልቃል ታውቃለህ
ስራስኪያጅ ነው ግን እንዳልከው እንደ ኃላፊነት የሚመለከተው ስሩ ግን ምንም ነገር ሳይልክ አብሮ እኩል የሚሰማው እኮ ስራስኪያጅ አለ ያስቀምጡታል ነገር ግን ሁለት ከተጠናቀቀ በኋላ እኩል ይሰማል ከኦዲየንሱ ጋር ኔታ ደምጥ ምንም ትርጉም ስለዚህ ምንድነው ባለሙያው አንዳንድ ጊዜ ቴክኒክ ዳይሬክተር አስቀምጫለሁ ብለህ ራሱ ማውራትም አስቸጋሪ የሆነ የመጣበት ጊዜ ላይ ደርሰናል እና ይሄ የስራን ድርሻ ለይቶ ያለማወቁ ነገሮችም በክለብ ውስጥ ሌላው አንድ ትልቅ ችግር ይሆነ ነው በተለይ እኔ አሁንም ደግሞ የምናገሩ ይሄ የክለብ ከንቲባዎች በጀት ለቀናል ብለው እጃቸውን የሚያስገቡ ሰዎች እኔ ያንንም ባያደርጉ እኔ ደስ ይለኛል የእግር ኳሱም ደግሞ ያንን ነው የሚፈልገው እነት ለማናገርና anyways እንዴ የተባረሩ የክለብ ስራ አስኪያጆች አሉ በመቀበልው ባለመቀበል ከላይ የሚመጣውን ትዛዝ አንቀበልም በማለት ይሁን ታዛዥ ባለመሆናቸው ተባረዋል ከክለብ ስራ አስኪያጅነታቸው ባለሀብቶች አሉ እጃቸው ረጃጅም የሆኑ ባለሀብቶች ቀድም እንዳልከው እንትና መምጣት አለበት ከዚህ ክለብ ይሏል እንትና እኮ ለዛ ክለብ አያስፈልግም አሰልጣኙ ከእንትና ይልቅ እንትና ይሻለኛል ብሎ ይዞታል ቡድኑን ትልቅ አርጎታል ግን ሁሉ ጊዜ ስትሰራ ዛሬ ላትመሰገን ትችላለህ ንጹህ ስራ ሰርተ ነገ ግን ሰው ቆሞ ያጨበጭበላል መልካም ነገር ሰርተ ብታልፍ አሁን አደረጃጀት እንደተባለው ከስር ጀምሮ አሪፍ አደረጃጀት ቢኖር ተታ ብትሄድ ይሄንን እኮ ያደረገው ዘራይ ነው ዘራይ እዚህ ጋር መሆኑ ይሄን ክለብ ጠቅሞታል ምን ይሰራል እግር ኳስ ብሎ እኮ ይፈረሰ ቲም እናቃለን በአንድ ወቅት በደንብ ያስጨበጨበ ቲም ብራና ሰላም ምን ይሰራል እግር ኳስ ተብሎ ነው ይፈረሰው ይሄ ምንድነው የመጡት ስራስኬጅ ስለ እግር ኳስ ያላቸው ግንዛቤ አናሳ ነው ብራና ሰላም ግን ትልቅ ቡድን ነበር በወቅቱ እና እንደዚህ አይነቶቹ ነገር ትኩረት ተሰጥቶት መሰራት መቻል አለበት ስምን ነው ተክለምት ሄደው ሁሉ ጊዜ ስም ጥሩ ከሆነ ሁሌ ይከተላል እንትና ሲባር ደሞዝ መክፈል አንችልም ምናም ብለው የተባረረ አሰልጣኝ ነበር አሁን እንኳን ደሞዝ ተጫዋች መቅጠር ይችላሉ ለምን እንደሆነ ግራ ነው የሚጋ ካልፈለከው በስምም እንደመለያየት እየቻልክ ቡድንን እንዲወርድ ማድረግ ልክ አይደለም አሰራራቸው የክለብ አማራጭ ሩክሳት ሄድኩ አሁን ቀላል ነገር እኮ አለ ለምሳሌ አክል ቀላል አለ ነገር እኮ ማድረግ አይቻልም ፒአር በፒአር ደረጃ ፒአር ያለው ክለብ እንቁጠራቸው ይባል እንዴ አሁን ስፖርቱና ሚዲያው ድልድይ ነው አለ ሚዲያው ለምሳሌ አክል አንተ የሆነ ነገር ስትገም ኮምፕሌን ለማቅረብ አንደኛ ነው ትክክል በጣም አለ ለምሳሌ አክል መልካም ጎናቸው ጥንካሬያቸው በዚህ በኩል ይሄን አድርጓል ስትል አንድም ሰው ኮደው ላይ አይመሰግንም ያላደረገውን ሁሉ አድርጓል ምርጥ ስራ ሰርቷል ብለ ያልሰራውን ጥሩ ሰርታል ብለ ስትል አይመሰግንም ከዛ ይልቅ አይደውል ከዛ ይልቅ ለምሳሌ አክል የሆነ ሚሳንደርሰን ትንሽዬ ነገር ኮናት ትንሽዬ ነገር ነው ያው እዚህ ፕሮግራም ላይ ገጠመን ስለገጠመን እኮ ትንሽዬ ነገር ተመዛ ማለት ነው ትንሽዬ ነገር ተመዘዝና አንተ ግን እንዲህ ብለ ምናም ስልክ ይደወልልሃልና ይሄ ተገቢ አይደለም ያንን ነገር እኮ ለማድረግ ቀላል ነገር እኮ አለ ፒአር በቃ ግልጽ የሆነ ፒአር እንትን ማቆቆም ከዛ በኋላ ሚዲያው የሚፈልገው መረጃ ስለ አንድ ክለብ ማውራት ከፈለገ ቀጥታ ከፒአር ጋር እንትን ያደርጋል ነገር ግን አሁን ባለው የኢትዮጵያ የስፖርት ጋዜጠኝነት እንትን እናቋል ሁላችንም በራሳችን ጥረት ነው ይደወልክ ነው ይደወልን አስር ቦታ ደዋውለ እንትን ብለ ባላንስ ለማድረግ እንኳን መልስ የማይሰጥም አካል ባለበት ሁኔታ ላይ ሲሰራ ለምን ይሏል ይሄ ራሱ ተገቢ አይደለም ይሄ የሚያሳይ ዝም ብሎ በደመ ነፍስ እንደሚሰራ ማሳያል ደሞ አይተናል ሶስታችንም ሰርተን ባለፈው የገጠመንም ነገር ስላለ ማለት ነው ይሄ ነገር ራሱ ቀላል ነገር ፒአርውን እኮ ማስተካከል በማይቻልበት ሁኔታ ላይ ዘመናዊ አደረጃጀት እንዴት ይመጣል ብለ ማሰብ በጣም ሊከብድ ይችላል የኢትዮጵያ እግር ኳስ ፌዴሬሽን ምን ማድረግ ይችላል ብዙ እኮ ይፈርት አድርጓል ይሄን ነገር ለማድረግ እሱም እኮ ይፈልጋል እንደዚህ ቢሆን ልጣ አይፈልግም እንዴ ይፈልጋል ግን አሁን ቀደም እንዳልከው የክለብ ላይሰንስ ሊያስጥ ለሚችልበት ደረጃ ላይ መስፈርት ይጥቀብባል ስንት ክለብ ይቀራል መጣ እ ስንት ክለብ ይቀራል ከዚህ በፊት በዚህ ዙሪያ ላይ አንድ ስራ የሰሩ የኢትዮጵያ እግር ኳስ ፌዴሬሽን ባለሙያ አይ በቃ በመስፈርቱ ከሄድን ከሁለትና ከሶስት ክለቦች በላይ አይኖሩም በጣም ከባድ ነው አንደኛው መስፈርት እንግዲህ ሜዳ ነው ሜዳ ያላቸው ክለቦች ስንት ናቸው እኛ ሀገር ላይ ይሄ ነው ለምሳሌ አሁን አብዛኛዎቹ ሜዳዎች እኮ በመንግስት በጀት የሚሰሩ ናቸው አይደለ አንድ የመንግስት አመራር እኮ ተነስተው ነው ዛሬ ሜዳውን አልፈቅድም ቢል አለቀለ ስለዚህ አሌክስ እንደው በጣም ውስብስብ ነው ችግሩ በጣም ብዙ ነው ግን ከላይ ያለው ቁንጮ ላይ ያለው ስተት ስንም ክፍተት ስንመለከት ግን እንዳልኩ አሁን አደረጃጀቱ መፍጠር የሚፈልጉ የእግር ኳስ አመራሮች አለመኖር ግን ትልቁና ዋነኛው ችግር ነው የሚለው ነገር የሚያስማማን ይመስለኛል
ያንን ማስተካከል ካልተቻለ ግን አሁንም ወደፊትም የዛሬ 10 አመትም ተመሳሳይ ጥያቄዎችን ያነሳን ነው መንቀጥለው። ስለዚህ አንደኛ በዚህ ጉዳይ ላይ መወሰን የሚችል አካል በሙሉ ይሄን ነገር በደንብ ጊዜ ወስዶበት ቢያስተካክሉ ጥሩ ነው በያስባል። ምክንያቱም እግር ኳስ በሚሊየን የሚቆጠሩ ሰዎችን ነው በውስጡ ያዘው። በሚሊየን የሚቆጠሩ ሰዎችን አንዳንድ ጊዜ አንዳንድ የክለብ አመራሮች ክለብ ሲያፈርሱን ሰማልን አይደል? ያው ይሄም የአደረጃጀት ችግር መሆኑንም ቀደም ሲል አንስተናል። አንድ ቡድን አንድ ካንቲባ ወይም ደግሞ አንድ አመራር ቡድን ሲያፈርስ በትንሹ 30 ተጫዋቾችና ባለሙያዎች ስራ አጥ ነው የሚሆኑት። አብዛኞቹ ደግሞ ኢትዮጵያ ውስጥ ያሉ ተጫዋቾችን አስተውለ ከሆነ አንድ አማራጭ ይዘው የሚሄዱ ናቸው አብዛኞቹ። ያ ማለት ምንድነው? ኳስና ኳስን ብለው ብቻ ነው የሚሄዱት። በትምህርት እንኳን ብዙ የገፉ አይደሉም። በትምህርት የገፉት ምናልባት ኳሱን እንኳን ቢያቆሙ በተማሩበት የስራ ዘርፍ ተቀጥረው መስራት የሚችሉበት እድል አላቸው። ስለዚህ እነዛ ደግሞ ትምርቱን ገፍተውበት ያሌዱ ወጣቶች ደግሞ ምንድነው የሚሆኑት? በየሰፈሩ ይቀመጣል ፊቸግረው የሆነ ገንዘብ ሲያጣ ምንም ጥያቄ የለው ማጅራት መጪው ሆኖ ይቀራል። አመለካከት ነው። አዎ ስለዚህ አዎ ያመለካከት ጉዳይ ካልሆነ በስተቀርኩ ስፖርት እንደ በቀላሉ የምታየው ነገር አይደለም። ለምሳሌ አከለ እኔ አሁን ሁለት ነገር ይመጣብኛል። መንግስት ለስፖርት ትኩረት አልሰጠም እንዳልል ከማንም መሰረተ ልማት በበለጠ ገንዘብ እንዲፈቀድ ዞሮ ማንንም ይስጠው ከንቲባም ይስጠው ወልደማርያም ይስጠው የመንግስት ገንዘብ ነው አይደል እንዴ? አልሰጠውም ትኩረት እንዳትል በዚህ ደረጃ ላይ ይሄ ነገር ያያየን ያለ ነው። ከነጋ ደግሞ ሰጥቶታል ደግሞ ብለ እንዳታስብ። አሁን ለምሳሌ አክል በተለያየ ምርጫ እንት ላይ አሁን ለምሳሌ አክል ምርጫ ደርሷል ከፍታችን አለን ተወዳዳሪ ፖለቲካ ፓርቲዎችን በላቸው መናምጭ ምርጫ ማኒፌስቶ ሲያቀርቡኮ ስለ ስፖርት ማንንም ያነሰኩል ማን ይገርመኛል። እኔ አንዱ ትልቁ የስፖርቱ እንትን ዋኑ ሴክተር ነው እየተባለ ማን በመርጫ እንትን ማኒፌስቶ ላይ ስለ ስፖርት የሚያነሳ ዞር ብሎ የሚያይ አካል ገጥሞኝ ማያቀም። እኔ እናንተ ሰምታችሁ ሆነ ታረሙኛላችሁ። እና ይሄን ነገሮችን ለማጣጣም ደግሞ እነተም ስፖርቱን የሚወድ ስፖርቱን የሚያቅ ማኔጅመንቶቹን በዚህ ደረጃ ላይ ሊቀርጽ የሚችል ሙያተኛ የለም ነው የለም አገራችንስ ሞልቷል እኮ በዛ መልኩ ተጠያቂነትም እኮ ተማርም። ለምሳሌ አክል እኔ ሁሉ ነገር ጠቅልዬ በሞኖፖል ቢይዘው እኮ ተጠያቂነቱ መጨረሻ ላይ የሚመጣው እኮ ኒጋ ነው። ያን ደምቆ ለማስቀረት ራስ እኮ ለምን ከስራ ያሉት ባለሙያዎችን አልቀጥቀጥ በቃ የየራሳቸው የስራ ድርሻ ተሰጣቸዋል። ጫናም ይቀንስላል፣ ተጠያቂነትን ታወርዳለ፣ ሰፍረህ ተሰጠዋል፣ ቁጥር ተረከቡዋል። ይሄ እኮ በቂ ሜካኒዝም ይመስለኛል። ተከከነ ይሄ ምንም ጥያቄ የለውም። በነገራችን ላይ ቀደም ያሁን የፖለቲካ ፓርቲዎችን ጉዳይ ስታነሳ ስለ ስፖርቱ ሐሳቦችን አስተው ያቃሉ ወይ ምናም የሚለውን ነገር ተስተረ እኔም በግሌ የሰማሁበት አጋጣሚ የለም። ግን ደግሞ አንዳንድ ጊዜ እንደዚህም ብሎ የፖለቲካ መጻፎችን ሳነብ የሆነ ማስተውለው ነገር አለ። ያው ሞር እነዚህ ይሄ ፖለቲካና ፖለቲካው ላይ ነገሩ ላይ ብቻ ፎከስ የማድረግ ነገር አለና ስፖርቱ ላይስ ያላቸው ሚና ምንድነው? ለምሳሌ አንድ የፖለቲካ ፓርቲ ምርጫ ቢያሸንፍ በስፖርቱ አካባቢ ምን ሊሰራ ይችላል የሚል ጥያቄ ብዙ። ምክንያቱም ለመሰለ የፖለቲካ ሪዮታ ዓለም በራሱ በአንድ ስፖርት ላይ የሚፈጠረው የራሱ የሆነ አሉታዊ ተጽዕኖ አለው ወይም ደግሞ አዎንታዊ ተጽዕኖ አለው። ገብቷል አይደለ? ይዞት የሚመጣው የፖለቲካ አይዲዮሎጂ ነው ማለት። ለምሳሌ አሁን ሊበራል የሚባለውን የፖለቲካ ሪዮታ ዓለም ወይም ደግሞ ይሄ ምንድነው የሚባለው ይሄ ስሙ ጠፋኝና ይሄ በመንግስት ቁጥጥር ስር ያሉ አገልግሎት ሰጪ ተቋማት ወደ ግለሰቦች መሄድ አለባቸው መንግስት ፕራይቬታይዜሽን ወደሱ ሲስተም መቀየር አለበት የሚሉ የፖለቲካ አይዲዮሎጂ ሲነሱ እንሰማለን አይደለም። ያ ግን በእግር ኳሱ ላይ ሊያመጣ የሚችለው ችግር ምንድነው? ለምሳሌ አገልግሎት ሰጪ ተቋማት የምንላቸው መካከል አንዱ ለምሳሌ ኢትዮ ኤሌክትሪክን ልንወስድ እንችላለን። ለምሳሌ የውጭ ባለሀብቶች ሊሆኑ ይችላሉ፣ የሀገር ውስጥ ባለሀብቶችም ሊሆኑ ይችላሉ። ያንን ተቋም ቢይዙት ከስፖርቱ ጋር በተያያዘ ሊያስተላልፉ የሚችሉት ውሳኔ ምንድን ነው? እኔ ይሄ ነገር ትርፍ የሚያመጣልኝ አይደለም፣ ገንዘብ አያመጣልኝም፣ ወጪ ነው የሚያበዛብኝ፣ ወጪ በዛ ልከስር ስለምችል ስፖርቱን አልፈልገውም፣ በቃ እኔ ኤሌክትሪክና ኤሌክትሪክ ስራ ላይ ብቻ ነው መስራት የምፈልገው ቢል ምንድን ነው ሊደረግ የሚችለው የሚል ጥያቄ እኔ ጋር ሁሉ ጊዜ ይመጣ ነበር እውነት ለመናገር። እና ለዚህም ነው ፖለቲካ በራሱ የፖለቲካ ርዕዮተ ዓለም ለስፖርቱ ይዞት የሚመጣው በጎም ነገር አለ፣ መጥፎም ነገር አለ። እና እውነት በዚህ ደረጃስ ፖለቲከኞቻችን እውነት ስፖርቱን አስበው ተንቀሳቅሰዋል የሚለው ነገር በጣም አሪፍ ፖይንት ስለሆነ እንደው የሆነች ነገር ልበልበት ብዬ ነው የምጨምረው ነገር። እንደው በምንም ነገር የለም፣ እንደው ትንሽ ለማከላከል ነው። የባንድ ወቅት መሪ የነበሩት ኮሎኔል መንግስቱ ኃይለማርያም እግር ኳስ ወድ ነበር ምናምን ብለው ፎቶ ሁሉ ነበራቸው ፌስቡክ ላይ ምናምን
እና በዛን ጊዜ የነበረው እንትን የጦር ኃይሎች ውድድር ላይ ትልቅ ስቴዲየም ሰራል ባልሰራ አው ግን እሰራለሁ ብሎ በዛው ቀሩ። በነገራችን አቶ ጌታቸው የሚባሉ ፌዴሬሽን ታቃቸው አለ ካሜራ የሚያነሱ ልጃቸው ጌታቸው ማን ነበር ያባታቸው ስም እሳቸው በነገራችን ላይ የሆነ ሰው ነው በጣም የሚያቃቸው ሰው ነገረኝና ከመንግስቱ ኃይለማርያም ኳስ ተጫውቷል እና መንግስቱ ኃይለማርያም ተከላካይ ነበር ይቅርታ ነበር አሁን ምንም ትልቅ ሰው ስለሆኑ ተከላካይ ነበሩ የሚጫወቱት ምናምን ብሎ እየነገሩ ይነበርና እነት ነው ኳስን በጣም እና የሆነ ፎቶ ማን ታጋ ይቻለ መሰለኝ የጦራ ውድድር ላይ ቁምጣ ለብሶ ምናምን ነገር በጣም ጥሩ እንትን ነበር እንደወታደር እንዲ ብሎ ነው የቆሙት። በነገራችን ላይ ያው የሩዋንዳውን ፖል ካጋሜ እንደዚህ አይነት በስፖርት ፍቅር የተለየንት እንዳላቸውና አብዛኞቹ ይወዳሉ። በቅርቡ በኮቪድ ምክንያት ከዚህ ዓለም በሞት የተለዩት ንኩሪንዛዛ የሚባሉት የቡሩንዲው ፕሬዝዳንት እሳቸው ራሳቸው በጣም ኃይለኛ የኳስ ወዳጅ ነበሩ። እንደውም ፕሮፌሽናል ኳስ ተጫዋች ነበሩ ሁሉ ይባላል። በጣም ዝቅ ባለ ዲቪዚዮን ውስጥ ሁሉ ተጫውተው ያሳለፉ ስለመሆኑ ይነገራልና አብዛኞቹ ህይወታቸው በዛ በእግር ኳስ ውስጥ ያለፉ መሪዎች እንደሆኑ ምንም ጥርጥር የለም። ስለዚህ ክለቦቻችንም ከዚህ መነሻሽ በመሪነት ደረጃ እንደዚህ አይነት ሰዎች ካሉን በክለብ ደረጃ ደግሞ እንደዚህ አይነት ስፖርት ነው የሚወዱ ሰዎችን ችግር የለብንም። አሁን ባይ ዘ ወይ አስረግጬ ለመናገር የምፈልገው ነገር እኛ የከንቲባ የበላይ ጠባቂ መሆን እየተቃወምን አይደለም። ማንንም ክለብ ይምጣ የበላይ ጠባቂ መሆን ችግር የለብንም። የማንንም ክለብ የበላይ ጠባቂ መሆን የሥራ ድርሻቸውን ይለዩልን እና ሙያን ለሙያተኛ ትተው ስፖርቱን የበለጠ ከስፖርት ቋንቋ ጋር እኩል ማውራት የሚችሉ ሙያተኞችን መድበው ስፖርቱን ለማሳደግ ቢጥሩ ይሻላል። ምክንያቱም ያነክል ገንዘብ ያወጡ ሁሉ ግዜ ትርፋማ ባለው ነገር ላይ ከመስማሩ ይሄን ነገር ይተውልን ነው እንጂ በከንቲባ የበለ ጠባቂ በመሆኑ ላይ ቅሬታ እንደሌለ ለማለፈው የወልቂጤ ከተማውን አቶ እንዳለ ከንቲባውን ማንሰታ እሱ እሳቸው ጥሩ ሞዴል ነው ይችላል ማለት ከነገሩ ለማንሳብ ለማንሳብ ጥሩ። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስን በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ፕሬዝዳንት መቶ አለቃ ፈቃደ ማሞ ጋር ያደረግነው የመጨረሻ ክፍል ቃለ ምልልስ ተከታተለን ተመልሰን እንመጣለን።